የዲሞክራሲ ምህዳርን መፍጠሩ በጣም አስፈላጊ ነው። ባንድ በኩል ተጀምሯል ትንሽ ያለው በፋናም በዋልታም በኢቢሲ በኦቢኤን በሌሎችም እከታተላለሁ። ትንሽ መከፈት አለ። የተለያዩ አመለካከቶችን ህዝቡ እንዲያይና እንዲያዳምጥ በር የመክፈት ሁኔታ አለ። ይህን ማጠናከሩ በጣም አስፈላጊ ነው። ወጣቶችም ተሳትፎ እንዲያደርጉ ነፃነት እንዲኖራቸው በመድረኮች ማሳተፍ በስልጣን መጋራትም አሁን እንደተጀመረው ይሄው እንደምናየው ወጣቶች ወደ አመራርነት የሚመጡበት ሁኔታ ቢመቻች ጥሩ ነው ብዬ ነው የምገምተው።